ሰላም ጤና ስጥልኝ ውዲያ ህይወት ቴሌቪዥን ተመልካቾች እንደምንሰንብታችኋል ለሳቱ የያዝነውን መረጃ ይዘንላችሁ ቀርበናል በቅድሚያም አርስተ ዜና የኢትዮጵያ ቃላዊት ቤተ ክርስቲያን ልማት ኮሚሽን እያካሄደ የነበረው ሰላም ላይ ትኩረት ያደረገ የምክክር ወርክሾፕ ተጠናቅቀ ከውጭ በዲሞክራሲ ሪፐብሊክ ኮንጎ ወደ ሰማኒያ የሚጠጉ ክርስቲያኖች መገደላቸው ተገለጸ የኢትዮጵያ ቃለዎት ቤተ ክርስቲያን ልማት ኮሚሽን እያካሄደ የነበረው ሰላም ላይ ትኩረት ያደረገ የምክክር ወርክሾፕ ተጠናቀቀ የኢትዮጵያ ቃለይወት ቤተ ክርስቲያን ልማት ኮሚሽን የጋራ ተነሳሽነት ለሰላማዊ ሃይማኖታዊ ተግባር ጂስራ ፕሮጀክት እየተገበረ ባለበት አካባቢ ማለትም በሃላባ በሻሽምኔ ምዕራብ አርሲ በስልጤ ወራቤ ሀዋሳ ዙሪያ ቅደም ሲል ከነበረ ሁኔታ በተለየ ጂስራ ፕሮጀክት በህዝቡ ዘንድ የሰላምና የፍቅር የአብሮነትና ግጭትን መፍቻ ድልድይ ሆኖ አላማውን እያሳካ ይገኛል በማህበረሰቡ ለጋራ ሰላም እንዲሁም መከባበር መቻቻል በመካከላቸው እንዲሰፍን በስፋትና በጥልቀት እየሰራ እንደሚገኝም አቶ እንዳለ ወልደ ሰማይ የኢትዮጵያ ቃለዊት ቤተ ክርስቲያን ልማት ኮሚሽን ስራ አስኪያጅ አስተባባሪ ገልጸዋል ልማት ኮሚሽኑ ሰኔ አምስት ሁለት በአዋሳ ከተማ ሳውዝ ስታር ኢንተርናሽናል ሆቴል እያካሄደ የነበረ ሰላም ላይ ትኩረት ያደረገ የምክክር ወርክሾፕም በስኬት ተጠናቋል የኢትዮጵያ ቃላዊት ቤተ ክርስቲያን ልማት ኮሚሽን ጅስራን ከሁሉም ቤተ እምነቶች በጋራ በመሆን ፕሮጀክቱ አላማውን ለማሳካት እየሰራ ነው ያሉት አቶ እንዳለ እንደ ቃለ ህይወት እንድንሰራ በተሰጡ አካባቢዎች በህጎ ተጽዕኖዎችንም ማምጣት ተችሏል ብለዋል ከአሁን በፊት ግጭቶች በሚበዙባቸው አካባቢዎች በፕሮጀክቱ ና ባለድርሻ አካላት በተሰሩ የሰላም ግንባታ ስራዎች ሰላምን መያዝ መጠበቅ ለሰላም መስራትና ሰላምን ማጽናት ከበፊቱ የበለጠ እየዳበረ መጥቷል ስጋቶች ሙሉ በሙሉ ባይጠፉም ይህ ፕሮጀክት የሃይማኖት አባቶችን የአገር ሽማግሌዎችን አባገዳዎችን የመንግስት አካላትን ወጣቶችና ሴቶች እንደ ድል የሆኑ የማገናኘት ስራ በስፋት በመሰራቱ አሁን ላይ ከስጋት በተሻለ አካባቢው ሰላማዊ ሆኗል ከአሁን በፊት ግጭቶች በሚበዙባቸው አካባቢዎች በፕሮጀክቱ ና በባለድርሻ አካላት በተሰሩ የሰላም ግንባታ ስራዎች ሰላምን መያዝ መጠበቅ ለሰላም መስራትና ሰላምን ማጽናት ከበፊቱ የበለጠ እየዳበረ መጥቷል ስጋቶች ሙሉ በሙሉ ባይጠፉም የፕሮጀክት የሃይማኖት አባቶችን የሀገር ሽማግሌዎችን አባገዳዎችን የመንግስት አካላት ወጣቶችና ሴቶች እንደ ሆኑ ሆኖ የማገናኘት ስራ በስፋት በመሰራቱ አሁን ላይ ከስጋት የተሻለ አካባቢም ሰላማዊ ሆኗል የተጣሉቱ ታርቀዋል የተራራቁቱ ተቀራርበዋል ለሰላም ስጋት የሆኑ የሰላም መሳሪያም ሆነዋል በአጠቃላይ ሰላም ልማት በቤተ እምነቶች ዘንድ መቀራረብ የህዝብ ለህዝብ ግንኙነት ተጠናክረው ለመቀጠላቸው የሰላም አማራጮች በሁሉም ዘንድ ቅድሚያ የሚ የሚሰጥም ሆኗል ይህ የሆነው በልማት ኮሚሽኑ በኩል ጂስራ ፕሮጀክት በፈጠረው የግንዛቤ ና የምክክር መድረኮች፣ ስልጠናዎችና ትምህርቶች የተነሳ ነው ሲል ኮሚሽኑ ለዝግጅት ክፍላችን በላከው መረጃ አሳውቋል ጋብቻ ለመልካም ቤተሰብ በሚል መሪ ቃል ለጋብቻ አማካሪዎችና አስተማሪዎች ስልጠና ተሰጠ ባልደረባችን ጽጌ ረዳ ለሙ ተጨማሪ አላት ቅዳሜ ሰኔ 8 2016 ዓ ምት የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን የደቡብ ምዕራብ አዲስ አበባ ና አካባቢው ክልል አዘጋጅነት በመካኒሳ ሙሉ ወንጌል ቤተክርስቲያን በተዘጋጀው ስልጠና ላይ የክልሉ ፕሬዝዳንት መጋቢ አእምሮ መልካሙን ጨምሮ ከ42 አጥቢያዎች ከሶስቱም ክላስተር የተወጣጡ መቶ የጋብቻ ማርካሪዎችና አስተማሪዎች ተገኝተዋል የጋብቻና ቤተሰብ ህይወት እንዲሁም በተተኪው ትውልድ አያያዝ ላይ ጋሽ ሰለሞን ረጋሳ ወንድም በለጠ ዋቅቤካ እህት ስንቄ ስልጠናውን ሰጥተዋል መጋቢ አእምሮ መልካሙ የስልጠናውን ዋና አላማ ክርስቲያናዊ ቤተሰብ ላይ ያጋጠመውን ዘመን አመጣሽ ተግዳሮቶችን ና ጤናማ ክርስቶስን ማዕከል ያደረገ ቤተሰብን በመፍጠር ትውልድን ማስቀጠል ነው ሲሉ ተናግረዋል መረጃውን ከቤተ ክርስቲያኒቱ ማህበራዊ ድረገጽ አገኘ ነው በተመሳሳይ ዜና በመንፈሳዊ ህይወትና በኢኮኖሚያዊ ለውጥ ለማምጣት የቤተክርስቲያን ሚና በሚል ርዕስ የአሰልጣኙ ስልጠና ተሰጥቷል በኢትዮጵያ ቃለህት ቤተ ክርስቲያን በአዲስ አበባ አካባቢው ቀጠና በ2016 ከተያዙት እቅዶች መካከል አንዱ ሴቶችን በኢኮኖሚ ማብቃት መሆኑን መሰረት በማድረግ ነበር በመንፈሳዊ ህይወትና በኢኮኖሚ ለውጥ ለማምጣት የቤተ ክርስቲያን ሚና በሚል ርዕስ የአሰልጣኙ ስልጠና የተካሄደው በቀጠናው የሴቶች አገልግሎትና በካሊፎርኒያ የሚገኘው ቤተ ክርስቲያን አገልጋይ ከሆኑት ዶክተር ኪዝ ሜክሎኖስ ትብብር በብርሃነ ወንጌል ገስታውስ የተካሄደው በአይነቱ መጀመሪያ በሆነው ስልጠና ላይ ሀምሳ ሴቶች በመሳተፍ ስልጠናውን መውሰድ ችለዋል በዚህ ሳምንት በዚህ በመገኘቴ በጣም ደስተኛ ነኝ ወደ ኢትዮጵያ የመጣሁት ለአስረኛ ጊዜ ነው በዚህ ሳምንት ከራሴ የግል ልምድ በመነሳት ሀሳቦችን እንካፈላለን ይህ መራ ግብር የመጀመሪያ ዓላማው ሰዎችን ወደ ክርስቶስ ማምጣት ነው በተለያዩ የንግድ ስራዎች ላይ እንዲሰማሩ በማድረግ ኢኮኖሚያቸውን የማሳደግ ስራንም ይጨምራል ይህ ወቅት በጉዳዩ ላይ መረጃ ማግኘት ያለባቸው ወሳኝ ጊዜ ነው ሴቶችን በኢኮኖሚ ለማብቃት እዚህ ሳለን አንድ ላይ እንዴት እንደሚሰሩ በመወያየት እንዲደጋገፉ ማድረግና ከዚህ ከወጡ በኋላ ደግሞ ሌሎችን እንዲያሰለጥኑ ማድረግ ይኖርብናል ይህ መድረክ የአሰልጣኞች ስልጠና ነው በማለዳ የጸሎት መርሃ ግብር የስልጠና እና ማዕድን በጋራ የመቁረስ መርሃ ግብር ያካተተውና ከሰኔ 3 ጀምሮ ለአምስት ተከታታይ ቀናት የቆየው ስልጠናው አመለካከት የመቀየር ና የስራ ፈጣሪነት ስሜትን የማነሳሳት አቅም ነበረው ተብሎለታል። በመጨረሻም ቀን የመዝጊያ ፕሮግራም ላይ ሰልጣኞች ከአሰልጣኙ ከዶክተር እና ከአገልግሎቱ መሪዎች ሰርተፍኬት ተቀብለዋል። እንዲሁም ለዶክተር ኪዝ እና አብረውት ለነበሩት የአገልግሎት አስተባባሪዎች ሰልጣኞች ያዘጋጁትን ስጦታ የቀጠና ዋና ጸሐፊ ፓስተር በለጠ ስላደረጉት መልካም ነገር አመስግነው አበርክተዋል በዚህም አጋጣሚ የአገልግሎቱ መሪዎች ካሊፎርኒያ የሚገኙትን ዶክተር ታመነ ዮሴፍን ጨምሮ ስልጠናውን በጥሩ ሁኔታ እንዲካሄድ የበኩላቸውን የተወጡ አካላትን አመስግነዋል በመጀመሪያ የወንድማችን ወንጌላዊ ዮሴፍ ልጅ ከሱ ጋራ አሜሪካ እንደሚኖር ነገሩን እንደው ቢያንስ ቤተ ወይም ህዝባችን በዚህ ሰው ስልጠና ቢወስዱ ጥሩ ነው የሚል ሀሳብ ከነሱ ተነስቶ ነው የመጣውና እግዚአብሔርን እናመሰግናለን ያንን የጋሽ ዮሴፍን ልጅ ከልብ እናመሰግናለን እንደዚህ አይነት ዋጋ የሚከፍሉ የቸርች ልብ ያሏቸውን ሰዎች ከእኛ ጋር አገናኝተው ከ ለሚበልጡ ለኢትዮጵያ ቃልል ቤተክርስቲያን ሴቶች ስልጠና እንዲያገኙ ስላደረገ አስቀድሜ ዶክተር ታመነ ዮሴፍን በእናንተ ጉባኤ ፊት ከልብ ለማመስገን እፈልጋለሁ እግዚአብሔር ባርከው ተመልካቾቻችን መረጃዎቻችን እንደቀጠሉ ናቸው አሁን ከውጭ ወዳገኘ ናቸው መረጃዎች እናልፋለን በዲሞክራቲክ ሪፐብሊክ ኮንጎ ወደ 80 የሚጠጉ ክርስቲያኖች መገደላቸው ተገለጸ። በዲሞክራቲክ ሪፐብሊክ ኦፍ ኮንጎ በደረሰ ጥቃት ቢያንስ 8 ሰዎች መገደላቸውን ኦፕን ዶርስ ገልጿል በሰሜናዊ ኪቩ ከፈረንጆቹ ሰኔ አራት እስከ ስምንት ድረስ በደረሰ ጥቃት በሰኔ ሰባት ብቻ 59 ክርስቲያኖች የተገደሉ ሲሆን ቤቶችም ለቃጠሎ ተዳርገዋል እንደ ኦፕን ዘገባ ከጥቃቱ በኋላ እስከ አሁን ያልተገኙ ክርስቲያኖች ይገኛሉ ለዚህም ጥቃት ኃላፊነቱን የሚወስደው ከኢስላም ስቴት ጋር ግንኙነት አለው የተባለው አላይድ ዲሞክራቲክ ፎርስ ነው ተብሏል በአካባቢው የሚገኙ ክርስቲያኖች እየደረሰባቸው ባለ መከራ መካከል በአለም የሚገኙ ክርስቲያኖች እንዲጸልዩላቸውም ጥሪ እያቀረቡ ይገኛሉ የሲኢሲኤ ቤተ ክርስቲያን መጋቢ የሆኑት መጋቢ ካምባላ አርስቶት የሚያስፈልገን ነገር ጸሎት ብቻ ነው የኤዲኤፍ ሀሳብ የሁሉም ክርስቲያኖች እምነት ማስቀየር እንደሆነም ገብቶናል እና እየደረሰብን ያለ መከራም ከፍተኛ ነው ክርስቲያኖች በሙሉ ስለ እኛ ጣልቃ እንዲገቡ እንጠይቃለን ሲሉ የተናገሩ ሲሆን ከፈረንጆቹ ግንቦት 15 ጀምሮ ከእርሻቸው እንደጠፉ ስለቀሩ መጋቢና ባለቤቱ እንዲጸለይም ጥሪያቸውን አቅርበዋል በሰብ አፍሪካ የኦፕን ዶር ቃል አቀባይ ጆኒ ሀውስ ክርስቲያኖች በኤዲኤፍ አሰቃቂ የሆነ ጥቃት እየደረሰባቸው ይገኛል ክርስቲያኖችን ለመሰደድ ከመገደዳቸው ባለፈ በሚደርስባቸው ጥቃት አማካኝነት ቤተ ክርስቲያንም ተዘግተዋል ክርስቲያን ገበሬዎች ምርታቸውን ለመሰብሰብ በመዘጋጀት ላይ በነበሩበት ጊዜ ይህ ጥቃት መፈጸሙ ከባድ የሆነ ተጽዕኖ በክርስቲያን ቤተሰቦች ላይም ያሳድራል ብለዋል አክለውም አለም ያቀፉ ማህበረሰብ የኮንጎ መንግስት በታማኝነትና በግልጽ የተጎዱ ሰዎችን እንዲጠብቅ ባለው አክለውም አለም አቀፉ ማህበረሰብ የኮንጎ መንግስት በታማኝነትና በግልጽ የተጎዱ ሰዎች እንዲጠብቅ ባለው አቅም ሊያሳስብ ይገባል ሲሉም ተናግረዋል መረጃውን ከክርስቲያን ቱዴ ያገኘ ነው በቀድሞ አንጋፋ የወንጌል አገልጋይ ቢሊ ክራም ልጅ ፍራንክሊን ክራም ፕሮግራም ላይ በሺዎች የሚቆጠሩ ሰዎች መታደማቸው ተገለጸ ባልደረባችን አማኑኤል ዲቢሶ ተጨማሪ አለው ፍራንክሊን ግራም በባለፈው ቅዳሜ ምሽት በብሪሚንግሃም የሚሰብኩትን ስብከት ለማድመጥ ከ ሺህ በላይ ሰዎች ከተለያዩ የዩናይትድ ኪንግደም ክፍሎች መጥተው ነበረ ለአሜሪካዊ ወንጌላዊ በዩኬ ማዕከላዊ ቦታዎች የመጀመሪያ ስብከት መራግብራቸው ሲሆን ነገር ግን ከአርባ ዓመት በፊት ወላጅ አባታቸው የሆኑት አንጋፋ ወንጌላዊ ቢሊ ግራም በቪላ ፓርክ አካባቢ መስበካቸው ይታወሳል እግዚአብሔር በሚ በሚል እየተዘዋወሩ እያገለገሉ የሚገኙት ፍራንክሊን ግራም በፈረንጆቹ ሰኔ 22 በግላስኮው ሌላ የስብከት መራግበር የሚኖራቸው ይሆናል የወላጆቻቸውን የወላጃቸውን በዩናይትድ ኪንግደም ማገልገል የሚያነሱት ፍራንክሊን ግራም ወደዚህ በመጣው ቁጥር በጣም ይናፍቀኛል ይህንን ሀገር መውደዱ ወደዚህ በመጣው ቁጥር እንዳስታውሰ ያደርገኛል ሀገሩንም ህዝቡንም በጣም ይወድ ነበር በማለት ስለ አባታቸው ቢሊግራም ግራም ተናግረዋል ፍራንክሊን ግራም በምራ ግብሩ ላይ ከሉቃስ 19 ላይ በመነሳት በክርስቶስ ህይወቱ የተቀየረውን ሀብታም ቀራጭ ዘኪዮ አንስተው የእግዚአብሔርን ቃል አካፍለዋል በስፍራው በዝማር ያገለገሉትም ማይክል ደብሊዩ ስሚዝ ና የቀድሞ የሂልዞንግ አምልኮ መሪት ሀያ ነበሩ ሲል ክርስቲያን ቱዴን ጥቅሱ ያስነበበው ክርስቲያን ፖስት ነው በአንድ አመት ውስጥ 23 መንትዮችን ያስመረቀ ትምህርት ቤት መነጋገሪያ ሆኗል ባልደረባችን ጽጌ ረዳ አለሙ ተጨማሪ አላት ከሁለት እስከ አራት መንትዮች በአንድ ትምህርት ቤት ተቋም ተምሮ መመረቃቸው የተለመደ ነው ከባህር ማዶ ተሻግሮ የተሰማው ወሬ ግን እጅግ አስገራሚ ሆኖ ተገኝቷል በአሜሪካ ማሳቹሴት ከተማ የሚገኘው የአንደኛ ደረጃ ትምህርት ቤት 23 መንትዮችን በአንድ ጊዜ አስመርቋል መንትዮቹ በአጠቃላይ በተመሳሳይ ክፍል ካሉ ተማሪዎች አስር በመቶውን ቁጥር ይይዛሉ የትምህርት ቤቱ ርዕሰ መምህር በየዓመቱ መንትዮች እንደሚያጋጥሟቸው ገልጸው እንደዚህ አይነት ብዙ መንትዮች በአንድ ጊዜ ማስተናገድ ያልተለመደ ክስተት ነው ብለዋል በአሜሪካ የመንትዮች የመወለድ ድል ሶስት በመቶ ብቻ እንደሆነ መረጃዎች ያሳያሉ በተመሳሳይ ጊዜና የዕድሜ ክልል ላይ 23 እንድ መንትዮች መገኘታቸው አስገራሚ እንደሆነ ሲቢሲ ዘግቧል መንትዮቹ በጋራ ወደሚቀጥለው የሁለተኛ ደረጃ ትምህርታቸው በደማቅ ዝግጅት አልፈዋል ሲል ያስነበበው ቲክቫ ነው ወደ ተመልካቾቻችን ለዛሬ ያዝነላቸው መረጃዎች ይህን መስሉ ነበረ ከመረጃዎቹ ጋር ቆይታ ያደረጉት እኔ ሮማን ከሌል እንዲሁም ከመላው የህይወት ቴሌቪዥን ስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር ከቀሪ የህይወት ቴሌቪዥን ፕሮግራሞች ጋር መልካም ቆይታ